ሰላም ናችሁ? እንዴት ነው? አማሎክስ ነው? በረኞች ከባወጣ በሉ በር ላይ ምን ያስቀመጣል? አረ መቸረስ መጥልኝ ነው እናንተ ይሆ አራዴ ቀመን ከመትሆኑና ሰርቃችሁ የምትበሉ ከመትሆኑ ሌባ ከመትሆኑና ለምናችሁ የምትበሉ ከመትሆኑ የሰረቃችሁ ከመትበሉና ለምናችሁ ከመትበሉ የቱን ትመርጣላችሁ? ግዴታ ማና ይሁንና ሰርቆ
ሀዩ ሀዩ ጨጨ መጣን ብላህ ነው ወሰማ ማፈነዘቀኝ ማፈነዘቀኝ ሀዩ ዘበኛ የለም ገና እያስገባ ነው ቢውለኛ ጨጨ መሬም ዲያይ ነው እናንተ እኔ የምላችሁ እየሰማችሁ ነው? የሆነ ሰው አካውንቴን እየነካው ነው። የሆነ ሰው አካውንቴን እንትን እያለው ነው። ወላሂ ለአዚም አካውንቴን እየጎረጎረው ማለት ነው። ማስታወቂያ ላስገባ ስገባ ፓስወርድ ጠየቀኝ። ፓስወርድ ሳስገባለት ወደዚህኛው ሞባይል ሳላመጣ ከዛ ወላሂ ለአዚም ነው የምላችሁ አሁን ማለት ነው አቋርጦባችሁ ነበረ ሰማችኋል? እና እስከ ሀገሩ ቁጭ አረገልኝ والله العظيم የኔ ምን ነው ሀዩ እንዴ ወላሂ ሀገሩ እኮ ባለውበት ሀገር መስሎሽ ነው ሰርክ የኔ እኮ ባለውበት ሀገር አይደለም ባለሽበት ሀገር ከሆነማ ያው ያወጣሽበት ነው ሰርክ ማለት ነው እኔ እኮ ያወጣውበት ሀገር አይደለም ማለት ነው ፋፊ ማነሽ? እኔ እኮ ለማንም አልሰጠውም ግን اللهم أصابرين يوتيوب ستوديو بس كبر يوم تطلعت شو على سين ما تطلعت شو يوتيوب ستوديو بس كبرت የለም ትለኛለች ደግሞ ሰርክ እኮ እንግዲህ የለም ይሄማ አመለጠ ሰርክ እያይዞሽ ምን እንግዲህ አመለጠ ኮሜንትሽ ቆይ በዚህ ልግባ
ያው ግን የስ እና ኑ የሚላለ አንቺ ነሽ ወይ አይደለሽም የሚልሻለ እኔ ነኝ ብለሽ ተነካሽላችሁ ይሰርቁሻል። የስ ካልሹ ማለት ነው። በውስጥ እናወራለን ማለት ነው። ዘበኛ የለም ሀዩ እያሉ ነው። ዘበኛውልማ ስልክ ያላስገባም አለ። ፓስዋርድ ጠየቀኝ። ፓስዋርድ ሰጥቼ እኔ ነኝ ለማለት ደግሞ ፈራው። ሌባ ገብቶም እንደሆነ መራ። አላሁ አክበር። ይህ እና እናንተ ምን ያህል ታውልኛላችሁ ብላችሁ ነው? ወይኔ ሀዩ ተይ አታስጨንቅኝ። እኔ ሲስ የሚለውን ነው ነገሩ እኮ ነገሩ የሞባይልሽን እኮ እንትን ያመጣልሻል። የሞባይልሽን አንቺ ሞባይልሽ ምንድን ነው ብሎ ያመጣልሻል። ሞባይልሽ ምንድን ነው ብሎ ያመጣልሻል። በዚህ ሞባይል ነው ብሎ የደወል ምልክትና ይሄ ራስ ሞባይል ነው ብሎ ያመጣል። ያው እኔ ትንሽ ሸካኪ ስለሆንኩ ነው እንጂ ሞኒም ሲኮኑ ለካ ስቃይ ነው እንዴ። ፋፊ ማነሽ ግን? ፋፊ ሞኒ ሲሆኑ ነው እንጂ ታዲያ እናላ በሉ ዩቱብ እንትና ልግባና ኮሜንት ላንብብላችሁ። በሉ ልግባና ኮሜንት ላንብብላችሁ። አባይቦች አራት ተውጡ። ወይኔ ግን ፋፍዬ ማነሽ? ቀብኝ ዜኑ ሀቢበት ይቀበሻል። ሞክሼ ባለፈው ግን ሊንክ ትተሽ ሄደሻል። ሀዩ ሞክሼ ማለት ነው። ሳታጠፊ ነው ወጣሽው። ቀብቼሻለሁ። ዛሬ ካላጠፋሽ ያው ተጣለ ሞክሽ ለሞክሽ ተጣለ ማለት ነው። እናንተ የሻርፕ ሻርፕ አለባበስ ታስተምሩ እናለበት አልችልበትም። ሻርፕ አለባበስ ምን ይሻለኛል? ምን ቱርክ ነኝ በአላህ ለማ አስባበሉ። እሺ ሰርኩዬ፣ ሰርኩ ሀቢበቲ። እሺ ያው ማንበቡም ሚዲያ ላይ ምንም የለውም እያየሁሽ ነው። ተቀብተሻል ፋፊ? ወይኔ ጉድ! እንግሊዝኛ እንደ ውሃ ነው የምጠጣው። ክፍል ጌጣቸው ነጃቱ የነጃት ሀይበቴ የሻብ አለባበስ ሰኪናን ያው ሰኪናም ከሌላ ሰው አይታ ኮርጃ ነው። እኔም ልኮርጅና ያው ከሱ አልኮርጅ እንጂ አልቻልኩበት። በቃ ወላሂ ለአዚም ምንም አለባበስ አላውቅም። ይሆንኩ ዝግ ነኝ። ሀዩ
የኔ አይታየሽም ወልካፋ እያለኝ ነው። ገና ገባሁ ማሻላ ካፍዬ ነው። ሀሀ አነጃፍዬ ነው። አረ ያምርብሻል ሀይዬ ነው። በያምርብኝ አመሰግናል መረም። ወላሂ አለባበስ አላለ እኮ የሻርፕ አለባበስ አላለ። እና አካውንት ቀየር ቀየር እያደረጋችሁ ላይክ ግጩ። ማስታወቂያው ቢቀርብኝ ላይክ ቀየር ቀየር ላይክ ግጩ። ሚስቱ ስድስት ነው ያለ። ወላሂ አላሳዝንም። ማስታወቂያው ቀረ እና ስራ ሰበደ ሰወጣ ራሴ ያስገባዋለሁ። ሰፉ በውስጥ አወራሻለሁ አካውንት ቀይራችሁ ነው ሰርኩዬ አንድ ነን አብሽሪ እያለኝ ነው። ሰላም ብላይ ነጃትዬ ሀቢበቴው ቀጁ የሽ ነው ይው ነጃ ቀይራ መጣ በሉ ቀይር እያደረገች ነው። ማርያም ቀይሪ ሰርኬም እንደዛው ሰርኬ በአራት አካውንት እንደውም ማሻላ ወላ ያየሁላችሁ ማስታወቂያ ሰርኬና መሬም ማሻላ እንዲ ወይኔ ጉዲ እንዲ ወይኔ ላይክ ብላ ለያወነ ቢት ጨመረኩ። አመሰግናለሁ ነጃትዬ። አጀኤቦ አላ ገረሶ ጉር ሳይነሱ ጉር ሳይሰማ መስከረም አይጠባ። ማርያም አሊ ማርያም ላይክ ማርያም ነኝ። አመሰግናለሁ ማርያም። ሙሐመድ ያለ መጣሁ ብላለች። ሙሐመድ ያለ እንኳን ደህና መጣ። ሰላም ነህ? ወይ ሰዎች ታዘቡ። ሙሐመድ ያለ ሰላም ነው? ፒስ ነው? በሃሃ በሳቅ እያለኝ ነው። እና በጥያቄው ደግሞ ተሳተፉ። አያድርገውና ማነው አያድርገውና ግዴታ ሆኖ ሌባ ከምትሆኑ እና ለምናችሁ የምትበሉ ከምትሆኑ የቱን ትመርጣላችሁ? ቃል ኪዳን አልመጣይም ልበል ታይቃል ነኝ አብሽርጌ ነው። ደብስ ልጅ ነው። 30 ላይፍ ሞልተሽ ነው የምወጪው። ኢንሻአላህ ኢንሻአላህ። እስቲ ግጩም 30 ጠይቅ። ቀየር ቀየር እያረጋችሁት ያጋጩ ማሰምንት ነው እንዴ ብሎ ነው 30 የሚሞላው ነጅቲ የማቋረጠ መሰለኝ እና 30 እንዴ ብሎ ይሞላል። ወይኔ ወላሂ ኤምሻል ለምን ለምን ሴዶቲቭ ላይክ የሞዳ አመሰግናለሁ። ነጁቴ የሚሻል ለምኝ በብላ ነው ለምኝ ለብላ ነው እሺ እሺ ለምኝ ብላ ነው ለምኝ ብላ ነው እሺ። አልገባኝም ቃልዬ። ሳዱ አባት ናፋቂ ምን በላ አላስገባሽም? ሀዩ ዘበኛ ሰርክዬ ምን እያወራሁሽ ነው እንዴ? እያወራሁሽ አይደል? ምን እያወራሁሽ ነው አሁን ያልኩሽ? ፈራው ፈራው ነው የምልሽ። ለማስገባት ፈራው
የራሴ ሞባይል ስም ነው ግን ያገሩ ስም ሌላ መጣብኝ ማለት የስ ብዬ ታዲያ ነክቼ በኋላ ለሌባ ልስጥ እንዴ ገና ለገና እናንተ ታውልኛላችሁ ብዬ አራሷ ታስከፋዋለሁ ይቀርብኝ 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 ነው የሚሻለኝ እና ሰው ጊዜ በውስጥ እሺ ተይው እስክታሳውቂ ይሄ ነው እና ቢቀርብኝ ይሻለኛል የኔ ውድ ወይ ማለት ነው ቢቀርብኝ ራሴ በኋላ በዛው በኦሪጂናል ጀዋሌ እንትን አደርጋለሁ አጃይብ ነው በኦሪጂናል ጀዋሌ ሱብሃንአላህ አስገባለሁ ወይ ኧረ ማርያም ላይፍ እያደረጋችሁ አካውንት እየቀየራችሁ ነው ማየታችሁ ቢቀር ዘበኛ ማየታችሁ ቢቀር በሆን ላይክ አድርጉኝ እነ ሰርኪ እነ መሪየም ማለት ነው መዋረድ ወመዋረድ አህለ ወሳለ ነጅቴ መሰልሽ ላይክ አንቺ አይሆንሽም አጠግቢ አንቺ አይሆንሽም አጠግቢ ምንድን ነው ማልጠግበ ሰአዲ ወይን ነሽ ማለት ነው ሰአዲ የወይ ልክባት መጭ እኔ መውጣ አጋመስኩ ማለት ነው ኖ አልኩ ሰርፍዬ ኖ ብዬዋለሁ ከፈተልኝ በቃ ለምን እንትን እላለሁ ሀቢበቲ የሀገሩ ስም ሌላ የኔ ሞባይል ሌላ ሆኖ ማ ይስም አለለም እና አላ ማአስዋበሪ ናዚጀዋል ሙሽኪላ ወላ ላዚ መራ ሙሽኪላ እንዴ ማቻንቅቱ ደረገመብኝ አስተፍርላ አረ ተው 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 ላስገባበት ተው ተው ፕሊዝ እሽ ሀዚ ሰርኪ መሪያም ፖላስ ላይክ አድርጊ ላይክ ይዘውናት ምንም የጨመረም የለ አስር ነው አስር ነው
በጥያቄውም ተሳተፉ በጥያቄውም ተሳተፉ ሶጀክት ሳከብራት Allah maaf sabar. አትውጡ አትውጡ ነጁት 30 እናስገባሻለን እያልኩ 12 15 በገባ ፋራው ታረና ታውታው ሲበተ ያቄም ተሳተፍ ሰውዲያችሁ አከብራችሁ ወይኔ ውጭሽ ማለት ላይክ ሳዲያ ሳዲ ቱቱ አሁን ነው የምትመጪው ለወጣ ስል እኔ አንቺን እየጨውኩት ዋሰማት ወረምቱላ በረካቱ ብላ ለአሚቱ ይብ ወአለይኩም ሰላም ወረምቱላ በረካቱ አህለን ወሰለ ወመርሐባ ብያለሁ። ሰዓዲ በይ አሁን እየቀያየርሽ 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 ላይክ አድርጊ። እኔ ያጫወተውልሽ እኮ አንቺ ላይቭ ስገባ እየመጣሽ አላስ ነገ አላጫወትም ነገ አላጫወትም ጠይቅ የነነጃትና እንድነሽ ብላለች። ሰላም ሀቢበት እንኳን ደህና መጣሽ። የነነጃትና አጫውታለሁ እንዲህ እየመጡ እየቀያየሩ አጫውትልኝ። በሉ ዘበኛ አስቻለሁ፣ ዘበኛ አስገብቻለሁ። ቀለማ ቸሪ ሀቢበት በሁን ሊንክ ስተሽ እንዳትወጪ። ዘበኛ አስገብቻለሁ፣ ቀየር ቀየር እያደረጋችሁ ማለት ነው። መሪም ወጥሽ ወጥሽ አልመሰለኝ አንቺ አይጥ ይሆን ሽሪ ማለት ነው። ሄለን ከምታሌ ላይክ ብላል። ሳዲ ወጣሽ ማለት ነው። መሐመድ ያለጫ ብላል። ጀምሩኝ ጀምሪኝ ጀምርሻለሁ። ማንን ነው አሚ ማለት ነው። ወይ ልቀባሽ አካውንት እየቀየራችሁ መሪምና ሰርኬ ማለት ነው። በረኛ ገባ እንቺነ ጠይብ አሁን ለየውና ጀምርሻለሁ። ወይ ለቀባሽና ሊንክ አምጪ። ወይ ለቀባሽ
ለምን እኮ ልታጠብ ነው አንቺ? እየቀያየርሽ ተመልከች ያንቺን ስንት ስንት ደቂቃ አንዴ አራት ደቂቃ ላ ሁለቴ አራት ደቂቃ አንዴ ደግሞ ስንት ደቂቃ ወዲ ሶስት ሶስት ደቂቃ በአጠቃላይ ወዲ 15 ደቂቃ ያየውልሽ ማለት ነው። እንደውም ጥያቄ እኮ አልተሳተፍኩም መሪያም ነገ እንታያየን ወላሂ የንክት ነው ማረጉ ያንን ማስታወቂያ ሲመጣ አላጅ ሊመጣ ሊሆን የሚል ነበር አስኪን ከነ ምንድን ይላል ያንን ነው የነከው ማውጣው እሺ ماشي ها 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 يالي نون التايا يالي نشي والله إني حرام يهون على النا يقول إن إنه إلى راس يالك ينكو سكمة ترجع اليوم مية قط من يرجع تنو عمر إزاي تسير كبيرة عم مستيق أمله قطر بقى من عندي متطور على سما أنت بيت من دي زي زي بني ما في كي رشني أهون على أهون على أو أنت نعم ሰርክ ሊክሽ ናት ከቢ በቲ ከላያትና ከታያምጭ አሊ ፍበር ሶፊ ቤቶች ብላል ያህልን ወሳህልን ሶፊዬ እንኳን ደህና መጣሽ ነጃት ነጃት እያመሰግናለሁ። እኔ ደግሞ ሳዲያ እቺ ሞዘዘይት መስላይ መሪም መስላይ ነበር እነ ነጃት እንኳን ምንም የማላረግላቸው ማሻላህ እንደዚህ እንደዚህ እየተባበሩ ወረቀና እንብላ እንጂ ፎዲያም በልአፍ ያብይሻለሁ። ባለፈው ሰትዩ የሰርታ ወላሂ በጣም ተንኮለኛ ናቸውን የምሰራባ ሰትዩ በጣም ስስታና ስስታም ነች። ስተፍርለዋቱ ብለይ በጣም ስስታም ናት። በጣም ደግሞ ተንኮለኛ አጭር ሰው አጭር ሰው መቼም ተንኮለኛ ነው። ይሄ ታወቀ ነው። ወረቢ በሀብ በአብዛኛው ስትሄጁ አጭር ሰው ያው ተንኮለኛ ነው እና ከተንኮሏ ባለፈ ደግሞ ስስታም ናት ማለት ነው። እንደምወደው ቃ ሰርተው በልተው ሁለት ቀን እያሞቁ ሲበሉ ለእኔ አልሰጠችም። አይገርማችሁ? እኔ ደግሞ አንዴ ዝርግፍ ከተደረገ እቃ ላይ እነሱ ከነካኩት መብላት አልወድም አሉ። ለራሴ ተቀርፎ ንጹፍ ካልሰጡ በስተቀር እና ባህሬን እያወቀች እንዛረገችኝ እኔ ደግሞ ሀሰቡን አላህ ወና ነዕ ወኪል አልኳ። ሚጣ ይክበር ሚጣ ማነሽ ሚጣ የነጭ ቴነሽ አይደለ አሚ ቀለም ልቀባሽ ነው ትተሽ ተሀርሽ ግን ይኸው ቀባውሽ ማለት ሊንክ ትተሽ ተሀርሽ ያው መልበል ሁልክ ነው የማደርገው። ብዙ ልጆች ባለፈው ሶስት ሊንክ ገብቶብኝ ዶላሩ እዛው ነው እዛው ነው ሰርኬ ነኝ ሰርክዬ ቆይ ልቀበል ሽኩረን ሀቢበቴ አሁን እንደዚህ ቀየር ቀየር እያደረጋችሁ ስትውሉ ትወዳችሁ ማለት ነው። መውጫ የምንዘየው 10 ደቂቃ ነው የቀረ ሰርክዬ ላይ ያለውን እንትን አጥቶ ፈርነኛ ሰርክን ሰርኬ ማር ሰርኬ ውጄ ሰርኬ የምወድሽ የማከብርሽ የኔ ልዩ ነገር ነገር ሰራሻሉ ዶክተር አስፈራ ወይኔ ወይኔ አይ ቤት የኔ ውድ ነገር የኔ ልዩ የኔ ልረዳ ይኸው እንትና ሶፊ መሬም የኔ ልዩ እህት ሰሞኑን እየለፈ ነው ነጫውትልሻለሁ። ሶፊ እያለ ሩሳለሙ መርሃባ ብያለ የኔ ውድ እንኳን ደህና መጣሽ። አፎን ውዴ ስራ ነበርኩ ብላል። ኧረ ላይን ማለሽ የመሬም አለፈኝ አቢ ቤት ሶፊ እያለ ሙሳለ ወጣ ገባ እያልሽ አካውንት እየቀየረሽ ስገቢ ሚዲየም ከፍተቻለ በሁለት ጀዋሌ ላይክም ጉጭ ሁለት ሰው ቀራችሁ እና ሰው ተሳዝኑ
መሪምማ እንታይ ያደነገ ሰርክ ላይ እንዴን ካለ ሰርክ ያክ በዘኛው ከ ሰርክ የመገናን ፍላስ የሚለው ማለት ወደ ማፊ ዘግባ እንዲልይ ርዕስ ከቻላችሁ ደስ ያላችሁ ይዘሽ ግቢ። እንዴት አመሳችሁ የተዋላችሁ ምናምን እያስ ሳያስነስ ሞዲ ማለት ነው። ሙባረክ አወል በር መሪየም ዩቱብ በር አሚ በርቺ በቃ ትቻለው ሚዲየምር ጠፋ። ቆይ ላይክ ላይክ ሆኔ ልጀምር ሰው በዚህ ማስታወቂያ እያየሁን ነው። በሁለት ጀምርሻለሁ። ይሄ አካውንት ሁለት ነው ያለው። እጀምርሻለሁ በሁለት ማለት ነው። ወይ ልጀምርሽ የምርሽ ማለት ማለት ነው። ተውሂድ የሚለው የኔ ነው። ጠይብ ይኸው ገብቻለሁ። ሽልማት የሚያሸልም ውድድርና ውድድር የትናንት የጥያቄና የመልስ ውድድር ውጤት ጥያቄዎች የሚል ነው። ማሻአላ 122 ሰው አለሽ፣ 64 ሰብስክራይብ ናለሽ። ማሻአላ ማሻአላ 3000 ሰቢዘን ራሱ አላገኘ ነው። እና በርቺ የኔ ውድ፣ ኮሜንት ልጻፍልሽ። ላይክ ሰባርግሻለሁ። 29 ኮሜንት አለሽ። ተውሂድ የሚለው የኔ ነው። ጠይብ የምርኩሽ ማስታወቂያ የናቋርጭ ህጅ ማለት ነው። በቃ ይበቃሻል። ምናለይ መሪምትት ላይክ ሰባ አመሰግናለሁ። ሰርኬ የምወድሽ የማከብርሽ የኔ ልዕልት የኔ አስተዋይ የኔ መልካም የኔ መልካም ሁሌም ከልቤ ወድሻለሁ። በርቺ ወደፊት እንጂ ወደኋላ አስበሽ ችግሮችን፣ ፈተናዎችን፣ አላማሽን እንዳያበላሹብሽ ቦታ አትስጫቸው። ሰርክዬ ለአንቺ ምክር አያስፈልግሽም፣ ግን በጣም ስለምወድሽ ምኞቴ ልግለጽልሽ ብዬ ነው። ሰርኬ ሁሌም ወድሻለሁ ለአንቺም ለቤተሰቦችም ብላለች። የሚጣፈው ማለት ነው። ሰርክዬ ማሻላ ማሻላ፣ ያሰብሽው ይሳካልሽ፣ ምኞትሽ ሁሉ ይሳካልሽ። የኔ ቆንጆ የኔ አስተዋይ ከላይ ያለውን ሊንክ ሰርኬ የመዲያም አምፑላስ የሚለውን አጥፍተሻ ወይስ ገባ? ወይኔ ገብቷል፣ ሳታጠፋው ገብቷል ሰርክዬ። አወይ ሳትፍተሽዋል ወይኔ ዶላሪ አይ ዶላሪ አይ ዶላሪ አይ ዶላሪ ዶላሪን ጨረሱን እየረሱ ባለፈው ሁለት ሶስት ልጆች ረሱ ማለት ነው። ይሄ ዶላሩ አይጨመረም።
ነጃት ብላለ ሃቢ በርቲ ነጃት የኔ ውድ ባላስ ነገ አንቺ ነው ማጫውትሽ ያራት ያራሳ በቀን በቀን አጫውታለሁ አንቺ ላይ ገባ እየመጣሽ እንግዝ እየቀያየርሽ ታጫውችልኛለሽ ያችን ተና አጫውት እየመጣ ታያለ ብዬ ሳዲ እሷን ሰዓት አጫውት አራት ሰዓት ሙሉ በይ እሷ መታ 40 ደቂቃ አካውንት እየቀያየረ ማየት አቅቷት ሳዲ ማለት ነው ሀራስ ነገር አጫውትላት ነጃት ያንቺን ነው የማጫውተው ያንቺን አጫውትልሻለሁ ሳዲ በይ ሀራስ በላሽ ሳዲ ማቧሽ ዛሬ ግን አይንሽ የበጠ ይመስላል ቃልክ ጊያ ስራ ሳብጦ ነው በና አንቺ ቃል ኪዳን ምን አለ አካውንት ቀይረሽ መጪ እኔ ሀያ አካውንት ይኖርሻል ይኸው ቃል ኪዳን ነሽ ቃል ኪዳን ነሽ ታይ ጊዜ በእንትን ብድር በምድር ዛሬ ይሄን መልካሙን ነገር እመኝልሻለሁ ይሄ ነው ሚጣ አላህ ሰላምሽን ያብዛልሽ ለሀገርሽ መልክ ያብቃሽ ቤተሰቦችሽን ሰላማቸው ያድርግልሽ ሁሉም ስደተኛ ቤተሰብ ሰላም አድርጎ በሰላም በፍቅር በደስታ ቤተሰቦቻችን ጋር ተገናኝተን የምንደስት አላህ ያደርግ ሁላችንንም ማለት ነው። እሺ የኔ ውድ ብላለይ አሚቱ በርችልኝ የኔ ቅን ብላለይ ቆይ በዚህኛው ደግሞ አሁን ማስታወቂያ ስላለን ነው ቀይሬ በዛኛው ደግሞ ጀምርሻለሁ አጥፍቻለሁ የኑ ሰርኬ ይጣ ጀመረኝ እንጂ ማመር የኔ አሚቱ ሰርኬ አጥፍቻለሁ ወላሂ እያለኝ ነው ሀዩ እያለኝ ነው ሽካሃቢ በትፋ ጠፍታሽ ጥሩ አይ ኮራል ክክ አይ ኮራል አይ ዶላር ነው መሳይ ዶላር ክክ ይሄ ነው ሳይዲ ብር ላይክ ሰርኬ ጀምሪ ይያለኝ ነው አሚ ሶፊ ሀዩ ከጉሩብ የሚበጠቅ የለም ክክ አዎ የሚመጣ እንዴ እሷን እኮ እያጫወትኩላት ነው የአራት የአራት ሰዓት ሶፊዬ ማለት በቀን የአራት ሰዓት ቢሆን አጫው እያጫወትኩኝ እሷ ደግሞ ላይቭ ስገባ አካውንት እየቀያየረ ማስታወቂያ እንድታይልኝ ማለት ነው እንጂ በነፃ እኮ አይደለም መቼም በነፃና ማንም ይሻልም ማለት ነው እና እሷ አጫዎችለት ይኸው አልመጣሽም ስለዚህ ሰአዲ የላ የላይ ከበደሻ መዋረድ በር እያለኝ ነው እስኪ ተመልኮች ነጃት ያለምንም ነገር አቤት ሀዩ እያይ ነው አንቺ ቃል ጊዜ ጊዜ ስጠብቂ ስልክ ዘገቱ ነው ዘግቶ ነው ሀዩ ቱብ ላይክ ማሻላ ሞብሽ ጀማልቱ በር ላይክ ሰብ መሪየምም ነገ አላስ ማስታወቂያዋን ጫን እያልኩ ነው የምወጣው ይኸው እሷ እራሱ አንድ ማስታወቂያ ላይ ጌችልኝም ማለት ነው አንድ ማስታወቂያ የእሷ ቤት 15 ደቂቃ ሙሉ ማስታወቂያ ይኸውላችሁ ሰርኪ ሀዩ የምወድሽ የማከብርሽ የኔ አስተዋይ የኔ መልካም የኔ ውድ በርችልኝ ሁሌም ከልብ ይወድሻለሁ መልካሙን ነገር እመኝልሻለሁ ለአንቺም ለቤተሰቦችሽም እንዲሁም ለምትወጃቸው ለሚወዱሽ ጓደኞች ደስታሽን ፍቅርን ረጅም ሀያት ከአፍያ ከእርዝግ ጋር የደስታ ኑሮ እመኝልሻለሁ ውድ ትብረሸሌ ብለኛል ሀቢበት ያዩን ገልቢ ሀቢበት ከልብ ነው የማመሰግነው ጎንበስ ብዬ እኔ ወድ ጀዛፉ አመሰግናለሁ ሰርፍዬ ሀቢበቲ ባለሽበት አንቺን ታላለሽ በዝት ትትርፍርፍ ይበልኝ ተደስተሽ ኖሪ ቀሪ ዘመንሽን የደስታ ዘመን ያርግልሽ የሳቅ የጨዋታ ያርግልሽ ለሀገርሽ መሬት ያብቃሽ አመሰግናለሁ ሰርኬ ከልብ ማን ውዴ መዋረድ መወረድ እኔ ቤት ያለ ማስታወቂያ ረጅም ነው ለምን ሰለችን እኔ ቤት ያለ ማስታወቂያ ረጅም ለምን ሰለቸ ማንሽ መዋረድ መዋረድ ወመዋረድ ማንሽ እኔ ማይልሻለሁ የና ሚትር ብዬ እኔ ውድ ነገር ማለት ነው ይኸው ማስታወቂያ አልጨረስኩም ስጨርስ እጀምርሻለሁ ባገኝሽ እንዲያውም ሀሳብ ቁጥርሽን ብትሰጪኝ በዛኛው አካውንቴ ማለት ዋናው ሞባይሌ 9 አካውንት አለ በዛ እጀምርሻለሁ ምን ዋጋ አይቆርጥብኝ ምን ችግር አለ ማሬ ማሬ ቅመሜ በር ሰአዲ አንቺን ነገር ግም ነው ነገ አላጫውትልሽም ሀላስ የነጃትን የማጫውትም ሰርኬ እኔም ሰዓት አግዛችኋለሁ ማስታወቂያ በቅነቱ ይውልኝ ያ ወላሂ ሰዓት ያግዝኳቸው ልዩ ቢቆጠር 200 ሰዓት በላይ ነው ያግዝኳቸው
ጀማል ነጃት ይሄን ነጅ ትጅዛ ካላፈር አሚ ላይ ያለው ናጥተሻል አሚዬ አሚዬ ላይ ያለው ግን እያጠፋሻል ይበት ላይ ላይ ያለውን እያጠፋች ነው። ያለው ነጀር ፕላን ማሻአላ ካዩ አራት ላይ ካለሽ ኢንሻአላ ሀያ አራት ላይ ካለሽ ማሻአላ 23 ነው የሚያሳየው። ማሻአላ ጀዛኩም አላህ ኸይር ሁላችንም ከልብ ነው የማመሰግነው። ሰዓቱም ደረሰ ማለት ነው። ማሻአላ ፕላን ሰርክ ማንን ነው እኔ ነው የኔ ነው ቃል ፍጃ ያንቺ ነገር ታዩ በዚህ መጣው እያለኝ ሀይ ዩቱብ ግን ማነሽ? ያቺ ነጃት ናት መኮ ነው የኔ ቀኑ ይዛ ካላፈር ነጅቲ ማለት አንቺ መሆን የሆነሽ ቢኢዝኒላህ የቀያየኳጫው የማጫወትልሽ ቀን ይምጣ። ሲቀጥል በቀን በቀኝ አራት የአራት ሰዓት አጫወትልሻለሁኝ። ሰአዲያን ኤክስ አብልቻታለሁ ማለት ነው። ማናት ያላየችልሽ እያለኝ ነው። ሰአዲ ናት ብዙ ጊዜ ነው ሰርኪ ቃልዬ ውድ ምን ነው እያለኝ ነው። ሰርኪ ሊንክ አምጥታለች። አብሶሪ ሰርኩዬ እያለኝ ነው። ነጃናት ሀዩ ማን ነው ማስታወቂያ ጫን ብዬ ነው የምወጣ ያልሽው አልገባኝም። ሰርክዬ ምን ማለት ነው? ሀዩ ማን ነው ማስታወቂያ ጫን ብዬ ነው የምወጣ ያልሽው? ቆይ አሚላን ሰው እሺ፣ አሚዬ ኦ ለከ ያነሳ አሚዬ፣ ቆይ ጣፈው እንዲያታጠፊ ምናምን ካላሳጥፊ አሚዬ ማለት ነው። አጥፊ አሚዬ ይዤዋለሁ። አሜ ሳኡዲ ነው። አንቺ የት ነው ያለሽው? ሀዩ ሀዩን እንዳጣላ ሀዩ እንዳጣላሽ እንዳጣላ ምን ማን ነው እንዳጣላ አዋጥፍቻለሁ። ዘበኛው ረጅም ነው። ሙና ባህር ወይ አህለን እያለኝ ነው። ሰሚራ ኢትዮጵያ አህለን አህለን ወሳህለን ወመርሀባ ብያለሁ። ግን ልውጣ ቀይ ሳያበራብኝ 50 ደቂቃ ሞላኝ። አህለን ወሳህለን ብያለሁ። እንኳን ደህና መጣሽልኝ። ኬኤፍአር ወይ ላይክ ብላለች። አህለን ሰሚራ ላይክ ብላለች። አመሰግናለሁ። ጀማን 30 ሞላት 30 ሙሉላት እያይ ነው። እስቲ ሙሉት፣ አራት ነው የቀረው። እኔም ስለሞላ ሰዓቴ እንዲወጣ ማለት ስወዳችሁ እኔ ነው ስራኩ። እቺ ቱሪናታ ማነሽ? መዋረድ ወመዋረድ የሚል ጀመሪ መጣው። ሰብ ላይክ አስሆል አስቻለ አስቻለ ሰብ ላይክ ነጃት ሀቢበቲ አስቻልዬ ሰዎችሽ ነጩት ይዘፋላ ከይረ ሀይ ዋሳብ መልእክት ነበር እየሄነ ሆነ ብርሃን ዋሳብ ዛሬ አልገባውም። ሁለት ብሏል የመጨረሻ ማለት ነው። ቀቡኝ እያለ ነው። ማነሽ? ስምሽን ተናገሪ። መዋረድ ወመዋረድ ይሻዚ ወላ ስም ማፊ ፈሉ ማራ አነ ማ ይጀብኝ ያለ እስኪ እኔ ልገባ ነው። ሀዩ ሰርክ ነጃት እንዳትቀሩ ወርድ ያረቢ ማርያም ነኝ ማርያም። ይኸው ባንዲነሽ ባንዲነሽ። እስቲ ቀይር ቀይር እያረግሽ ጠይ። ባንዲት አካውንት ብቻ እኮ ነሽ ማርያም ማለት አሚ ደመርኩሽ እያለኝ ነው ሰሚራ ኢትዮጵያ። ሰሚራዬ አሚዬ ልወጣ ነው። ቀይ ሳያበራብኝ 51 ደቂቃ ሆኖብኛልና የምሩኝ መልሳለሁ። ሊንክ እንትና ሰሚራ
ሰዓት ሞልቷል። ሰውዬው ደግሞ ዘመድ ካለ ስታገቢ እያጠበኝ ነው። ሳልዋረድላችሁ ፍጥጥ ብዬ ዝህ አው እንትና ሚዲልች ሊለወጣን ሀቢበት ሰሚራ ዲልታል አሚዲልች ከላይም አለ ከላይም ያለው ዲልች ነው። ሰርክ ይዲልች ሰርክ ሰርክ ይዲልች ሰርኬ ሰርክዬ ወዴልች ከላይ ያለውን ልወጣ ነው። እኔ ዲያስ በርጌ ነው። አመሰግናለሁ ሀቢበቲ። ይሄን የወጡ ነገር ነው ልትቴ ማለት ነው። መግቢቴ ሀቢበቲ ነጃት እያጫወትልሻለሁ። ሰርክ እያጥፊ ሰርክ አምፑላስቱ ማለት ነው። ከኤፍ አር ወይ ማነሽ የምታለፊው አልታይሽ እንዴ ክርት የምታልፊው ከኤፍ አር ወይ ቆይ ማል ጉቢ ነው ሀቢበቲ ማለሽ ወላ እንትን አካውንት ቀይር ያለገ በቃ ያረ ወይ ነው ኮሜንታችሁ ማይመጣ ሻዲ አረ ሰርኬል እንትን ናቂ ወይኔ ጉዲ ዛሬ ሰርኬል ጠሩልኝ እናንተ ስም የለሽ የባቴ ልጅ ሶፊ ነይ እባክሽ ሶፊ ሀቢበቲ ሰው ነይልኝ መዋሰብ ውጭ ሰው ሻጥፊና ውጭ በዋሰብ መጣለሁኝ ልጅ ስትሰጭሚና ጀምርሻለሁኝ በዘጠኝ አካውንት ጀምርሻለሁ ሀቢበቲ ልታጫውችልኝ ነው አዋጫውትልሻለሁ ሀቢበቲ ሳሪያማ አላስ ላሽ ብያታለሁኝ። አንቺ ነው የማጫውትልሽ። ሰርኬን ጥሩልኝ በፈጠራችሁ ከመውጣቴ በፊት። አዎ ገብቶኛል። አሚ በዋሳብ ማለት ነው። አዎ በዋሳብ ነው የማጣው። አረ ሰርኬን ጥሩልኝ እንኳን ተጥፋ። አረ አንድ ሳሊ ሞላይ ነው ላሽ ሳይለኝ እንዲያ ቀይ አበራላሉ እንዲያበራብኝ ሰርኬን ጥሩ ሰርክዬ ክፍክዬ ነው በይ ላይ ያለውን አልፌው ቀለም ስተነሰብሶ በይ አጥፊልኝ። ሀይ የኔ ውድ እንኳን ደህና መጣሽ ሰርኩ ውዴ ላይ ያለሽን አጥፊ። ጠይብ እየሰማሽ ነው ወይስ በር ነሽ? ሀያ ዘጠኝ ላይክ ሀያ ዘጠኝ ላይክ ነጃት እያንቺ እኮ ነሽ እዛ ካላፋይ ቆይ እያለኝ ነው መዋረድ ወመዋረድ ምን ነው ምን አጠፋው? ወይኔ 56 ደቂቃ ሊሞላ ነው። 30 ሞላሽ ላልሞላ እዚህ ጋር አልሞላ የዛ ኩም አላፈር አጥቻለሁ እኮ። አዎ አጠፋሽው እኮ እኔ እዛ ቁሜ የነበር ኮሜንቱ ሊንኩ ጣገብ አጥፍተሽዋል ሰርክዬ። ከልብ ነው የማመሰግነው። ነገ ስትመጪ ትቀቢያለሽ፣ ያምርብሻል። የወጣሽ መስሎኝ አጠፍ ቀለምሽን አነሳሁብሽ። አንቀላፋይ ኦ እያዩ ተኝ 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 ሀቢበቲ ማለት ነው። ሞላሽ እያዩ ነው ሞላ 29 ነው የሚለው ብቻ በቃ ልውጣ። ጀዛኩም አላ ኸይር አህመድ አሊ ላይፍ በቃ ተኛው ተኝ ሰርክዬ። መልካም እንቅልፍ የነገሰ ይበለን፣ በሰላም በፍቅር በደስታ ያገናኘን። አህመድ ያሊ ላይክ ብላለች። ጀዛከላ ፈርነድ ዲቴንሽ ምኮኑ ሁላችሁንም ሁሉ ጀማረጋች ልውጣ ማለት ነው። ቀይ ሳያበራብኝ ቻው ቻው። ሀባይ ጎጭ እድሬ እሳት እኮ እየሰማኝ ነው። ወላሂ እሳት እየሰማኝ ነው። አካውንት ቀይር ልምጣ ብዬ በሰርች ሳትወጪም ጠፋሽኝ። ሀይሉ በእንግሊዝኛ ሲጽፉት ቶሎ ይወጣል ማለት የመጀመሪያውን ኤችን ካፒታል አድርገሽ
ዩቲዩብ ላይ ስትይው ይወጣል። ተመልሼ በዚህ መጣሁ። ችግር የለውም ሰርኩ ይያብ ይበት ግን በካፒታል ይወጣል ለነገ ማለት እና ሁላችሁንም ውዲት ጀሮ ማረጋችሁ ባላችሁ በሰላማችሁ ብዝት ብላ ምሳሌ ሞላብኝ ነው ቻው።